ማስለነት ከብራቾ የብሬድ አድማጮች ለቱን የብሬድዮ ዜናዎችና ሰማችኋለን ዜናውምና ሰማችሁን ያብተማሰፋና ታምሩ ገራን የዛሬ ሚያዝያ 20 ቀን 2015 ዓ.ም ተወለት ዜናዎችን ከመስማታችን በፊት አረስተ ዜናውን አስቀድማለን። ከላኪያ ሚሊሻ ትጥቅ ለማስፈታት መሞከር ከሸኔጋ ባለው ድርድር ተጨማሪ መረጃው የጸጥታ ግብረ ኃይሉ አነጋጋሪ መግለጫ የሲያትል ጥሪ አግራይ ምክክር ጉዳይ የማራ ህዝባዊ ኮሚቴ ማስጠንቀቂያ ሰራተኞች ጉራጌ የአሜሪካ ጦርና ሱዳን የሚሉና ሌሎች ወቅታዊ ዜናዎች አሉን ዝርዝሩን እንሆ። መከላከያ በወልቃይት ሁመራ ድንገት ሚሊሻዎችን ትጥቅ ለማስፈታት እንቅስቃሴ አድርጎ በህዝብ ተቃውሞ እንዲያቋርጥ ተደረገ። መሳሪያ የነጠቃቸውን እንዲመልስ ተደርጓል። የመከላከያ ሰራዊቱ በትላንትናው ዕለት የተፈጸመውን የአቶ ግርማይ ሽጥላ የማራ ክልል ብልጽግና ጽፈት ቤት ኃላፊ ግድያን አስተካክሎ ሆን ብሎ ዛሬ በወልቃይት አፍቲያ ሁመራ ወረዳ በአከር ከተማ ላይ ድንገት የሚሊሻ ቤቶችን በመውረር ትጥቅ ለማስፈታት እንቅስቃሴ ያደረገ ሲሆን እንቅስቃሴውን ተከትሎ ህዝቡ ተቃውሞ በማቅረቡ የተጀመረው ህገወጥ ትጥቅ ማስፈታት እንዲቋረጥ መደረጉ ታውቋል። የአካባቢው መረጃ ምንጮች ለህብ ሬዲዮ በላኩት በዚሁ መረጃ ሁመራ ወረዳ በአከር በተሰኘችው ትንሽ ከተማ ውስጥ የመከላከያ ሰራዊቱ ከካምፑስ ድንገት በመውጣት የሚሊሻ ቤቶች በመሄድ ትጥቃቸውን ፍቱ በማለት በህገወጥ መንገድ የተወሰኑ ሚሊሻዎችን ትጥቅ ለማስፈታት የሞከረ ሲሆን ህዝቡ ሁኔታውን በመስማት አደባባይ ወጥቶ በመቃወም ባስቸኳይ መከላከያ ሰራዊቱ ህገወጥ ትጥቅ የማስፈታት እንቅስቃሴው እንዲያቆም ማድረጉንና አስቀድሞ ትጥቃቸውን በመፍታት በአካባቢው ፖሊስ ጣቢያ ያስቀመጠውን ትጥቅ ለሚሊሻ አባላቱ ተመልሶ እንደተሰጣቸውና ህዝቡ እንዲህ አይነት ህገወጥ ተግባር ከመከላከያ ሰራዊት አንጠብቅም ትጥቃችንን አስፈትታችሁ ልታስደበድቡ ልታስጨርሱ ነው የሚል ወቀሳ ያቀረበ ሲሆን መከላከያ ሰራዊት አባላቱ የትላንትናው የአቶ ግርማይ ሽጥላ ግድያን ተከትሎ ስጋት ስለገባን ነው የሚል ምክንያት መስጠታቸውንም እነዚህ አካባቢው መረጃዎች ገልጸዋል። የጠቅላይ ሚኒስትሩ አገዛዝ ከዚህ ቀደም እንደሚያደርገው የትላንቱም የአቶ ግርማይ ሽጥላ ግድያ በገለልተኛ ወገን እንዲጣራ ብቻ ሳይሆን ባሉት የአገሪቱ የፖሊስ ተቋማት ጭምር ምርመራ ሳይጀመር ግድያውን የአማራ ጽንፈኞች አካሄዱ የሚል ድምዳሜ ላይ በመድረስ የአማራን ህዝብ ትጥቅ ለማስፈታት የሚያደርገውን እንቅስቃሴ ለማሳካት ተጨማሪ የመከላከያ ሰራዊት አባላት ወደ አማራ የተለያዩ አካባቢዎች እያሰማራ ሲሆን ከትላንት ሌሊት ጀምሮ የተሰማሩት የመከላከያ ሰራዊት አባላትና የፌዴራል ፖሊስ አባላት መካከል በርካቶቹ የኦሮሚያ ልዩ ኃይል ፖሊሶችና ኮማንዶዎች እንደሚገኙበት የፌዴራል ፖሊስም ሆነ የመከላከያ ሰራዊቱ በክፍላቸው የተካተቱ እነዚህ ታጣቂዎች ከተለያዩ የመከላከያ ሰራዊት ክፍሎች የተውጣጡ ናቸው የሚል ሽፋን ቢሰጥም በግልጽ እንደሚታወቅ ከአገር ቤት የወጣው ተጨማሪ መረጃ ይገልጻል። የባለስልጣኑ ግድያ ከዚህ ቀደም ጠቅላይ ሚኒስትሩ ለፖለቲካ ፍላጎታቸው ሲሉ ሲያስፈጽሟቸው የነበሩ የፖለቲካ ግድያዎች አካል መሆናቸውን ህዝቡ በስፋት እንደሚያምን ጠቅላይ ሚኒስትሩን ጨምሮ ባለስልጣናት የሚሰጧቸው የውንጀላ መግለጫዎች ህዝቡ ትኩረት እንዳልሰጣቸው ይልቁኑ በጠቅላይ ሚኒስትሩና ጓዶቻቸው በተቀነባበረ መንገድ በአማራ ባለስልጣናት ላይ በተደጋጋሚ የሚፈጸመው ግድያ ከኢንጂነር ስመኘው በቀለ ጀምሮ እስከነ አርቲስት አጫሉ ሁንዴሳ ከነ ዶክተር አምባቸው እስከ ጀነራል ሳአረ መኮንን ግድያ ድረስ ህዝቡ በስፋት ሁኔታዎችን በማንሳት እየተወያየ መሆኑ ታውቋል። በአማራ ክልል በህገወጥ መንገድ ልዩ ኃይሉን ለማፍረስ ትጥቅ ለማስፈታት ብሎም ደረጃ በደረጃ እስከ ሚሊሻና ህዝቡ ድረስ ትጥቅ የማስፈታት ሐሳብ እንደነበራቸው ተደጋግሞ ሲገለጽ የቆየ ሲሆን ዛሬ በወልቃይት ቃፍታ ሁመራ ወረዳ በበአከር ከተማ መከላከያ ሰራዊቱ የሚሊሻ አባላቱን ትጥቅ ለማስፈታት ያደረገው እንቅስቃሴ አስቀድሞ ሲወጡ የነበሩ መረጃዎችን የሚያጠናክር መሆኑን ለማወቅ ተችሏል። በኢትዮጵያ ፌደራላዊ መንግስትና በኦነግ ሸኔ መካከል በታንዛኒያዋ የወደብ ግዛት ዛንዚባር ውስጥ መካሄድ የጀመረው የሰላም ውይይት በመልካም ሁኔታ እየተካሄደ መሆኑ ተገለጸ። ለጉዳዩ ቅርበት ያላቸው የመገናኛ ብዙሃን እንደጠቀሱት ከተጀመረ አራተኛ ቀናት ያስቆጠረው የሁለቱ ወገኖች ተወካዮች ውይይቱ በዋነኛነት በቀጣይነት ሊደረጉ ስለሚችሉ ሞዳሊቲዎችና የውይይት መድረኮች አመቻች መንገድ ጠራጊ መሆኑ እንደዚሁም ጉዳዩም አበረታች መሆኑም ተመልክቷል። የኬንያና የኖርዌይ መንግስታት በአ
በአደራዳሪነት መሳተፋቸው የተገለጸም ሲሆን የታንዛኒያው ቅድመ የሰላም ውይይት ላይ የአውሮፓ ህብረትና የአሜሪካ አስተዳደር እስከ አሁን ድረስ በውይይቱ ላይ ስለመሳተፋቸው ወይም ያለመሳተፋቸው በእውን አልተገለጸም። የውይይቱ አካል የሆነው የምስራቅ አፍሪካ በይነ ልማት ድርጅት በእንግሊዝኛው ምህጻረ ቃል ኢጋድም ቃል አቀባይ የሆኑት ኑር መሐመድ ሼኪን በቅርቡም ውይይቱን በተመለከተ አሁን በመነጋገርበት ወቅት የውይይቱ ሂደት በመልካም ሁኔታና የፖለቲካዊ ስምምነትን ሊያመጣ ወደሚችል መንገድ እየተጓዘ ነው ማለታቸው ይታወሳል። ሁለቱም ተወካዮች ማለትም የኢትዮጵያ መንግስትና ኦነግ ሸኔ እንደዚሁም አስተናጋጇ አገር ታንዛኒያ በውይይቱ ዙሪያ ዝርዝር ማብራሪያም ከመስጠትም ተቆጥበዋል። ለጉዳዩ ቅርበት ያላቸው ምንጮች በበኩላቸው የተደራዳሪዎቹ ማንነት በተመለከተም ሲገልጹ የኢትዮጵያው የፍትህ ሚኒስትሩም ዶክተር ጌዲዮን ጢሞቴዎስ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪው አምባሳደር ሬድዋን ሁሴን፣ የመከላከያው ከፍተኛ የደህንነት ሹሙ ሜጀር ጀነራል ደምሰው አማኑ፣ የብሔራዊ ደህንነትም ኃላፊው ቦንሳም እውነቱና በታንዛኒያ የኢትዮጵያ አምባሳደር ሽብሩ ማሞ በአንድ ወገን፣ ኦነግ ሸኔን በመወከል ደግሞ ፕሮፌሰር መሐመድ ሐሰን ጣሃም አብዲ፣ ዶክተር ባንቲ ኡጁሉና ኢጃርሶም ኡርጌሳም ተሳታፊዎች መሆናቸው ተገልጿል። መንግስት የአቶ ግርማይ ሽጥላ ግድያ በገለልተኛ አካል ሳይጣራ ከፍረጃና የአማራ ህዝብ ላይ ተጨማሪ ጥቃት ለመፈጸም ያደርገው እንቅስቃሴ እንዲያቆም እየተጠየቀ ቢሆንም የጸጥታ ግብረ ኃይል የሚባለው ይህንኑ ፍላጎቱን ለማሳካት የአማራ ክልል ስልጣን ለመቆጣጠር የሚንቀሳቀሱ ጽንፈኛ ኃይሎች ላይ የማያዳግም እርምጃ እየወሰድኩ ነው አለ። በጠቅላይ ሚኒስትሩ አስተዳደር የሚፈጸሙ ፖለቲካዊ ግድያዎች ሁሉ ተድበስብሰው መቅረታቸውን በማንሳት ትላንት የተፈጸመው የአቶ ግርማይ ሽጥላ የአማራ ክልል ብልጽግና ጽህፈት ቤት ኃላፊ ግድያም በገለልተኛ አካል ሳይጣራ ፖሊስ ሪፖርት ሳያቀርብ ጠቅላይ ሚኒስትሩን ጨምሮ የሚያደርጉት የፍረጃ መግለጫ አማራን በተጨማሪ ለማጥቃት መሆኑ ሲገለጽ የቆየ ሲሆን ዛሬ መንግስት ማምሻውን ባወጣው መግለጫ ይህንኑ ዓላማ የሚያስፈጽም እቅድ አውጥቶ እየተንቀሳቀሰ መሆኑ ተገለጸ። በአማራ ክልል ህገ መንግስታዊ ስርዓቱን በማፍረስ ክልላዊ ስልጣንን በኃይል ለመቆጣጠር በሚጥሩ ጽንፈኛ ኃይሎች ላይ የማያዳግም እርምጃ እየወሰድኩ ነው ሲል የደህንነት የጋራ ግብረ ኃይል ዛሬ ማምሻውን ያወጣውን የጽሁፍ መግለጫ አሰራጭቷል። ለአማራ ህዝብ እንታገላለን በሚል በውስጥም በውጭም በመቀናጀት የራሳቸውን ህቡ አደረጃጀት የፈጠሩ አካላት ከመሰል ቡድኖች ጋር በመቀናጀት የህዝቡን የቁርጥ ቀን ልጆች መልሰው እየበሉ ይገኛሉ ሲል የወነጀለው ይኸው መግለጫ እነዚህ ኃይሎች በትላንትና ሁለት የአማራ ክልል ብልጽግና ጽህፈት ቤት ኃላፊና የክልሉ የቁርጥ ቀን ልጅ የሆነው ግርማይ ሽጥላን በመግደል አስነዋሪ ድርጊታቸውን ፈጽመዋል ሲል ወንጅሏል። ይህንን እኩይ የጥፋት ሴራ እየፈጸሙ ያሉ ጽንፈኛ ኃይሎች የአማራ ህዝብ የልማትና የሰላም ተጠቃሚ እንዳይሆንና የተረጋጋ ህይወት እንዳይኖረው በመንግስት የሚወሰኑ ውሳኔዎች እንዳይተገበሩ እንቅፋት ሲፈጥሩ መቆየታቸው የጋራ ግብረ ኃይሉ በዚሁ መግለጫ ጠቅሶ በአማራ ክልል ህገ መንግስታዊ ስርዓቱን በማፍረስ ክልላዊ ስልጣንን በኃይል ለመቆጣጠር ሲጥሩ ቆይተዋል በማለት የመፈንቅለ መንግስት እርምጃ በሚል እነ ዶክተር አምባቸው መኮንን ከተገደሉ በኋላ የተሰጠውን ምክንያት በዛሬውን መግለጫ በተመሳሳይ ደግመውታል። በዚህ ህገወጥ ተግባራቸው በቁጥጥር ስር ውለው ጉዳያቸው በህግ እየታየ የሚገኙ በርካታ የቡድኑ አባላት አሉ ሲል የጠቀሰ የግብረ ኃይሉ መግለጫ መንግስት በሀገሪቱ ብሎም በክልሉ የህግ የበላይነት የማረጋገጥ ኃላፊነት ያለበት በመሆኑ በሌሎችም የህገ ወጥ ቡድኑን በገንዘብና በሀሳብ በህቡ በሚደግፉ አባላትና ግለሰቦች ላይ የማያዳግም እርምጃ እየተወሰደ ይገኛል ብለዋል። የጠቅላይ ሚኒስትሩ አስተዳደር የአማራ ህዝብን ትጥቅ ለማስፈታት የሚያደርጉትን እንቅስቃሴ አስቀድሞ ልዩ ኃይሉን በመበተን ትጥቅ በማስፈታት፣ ፋኖን በመበተን ትጥቅ በማስፈታትና ሚሊሻና ህዝቡን ትጥቅ ደረጃ በደረጃ ለማስፈታት የሚያደርጉት እንቅስቃሴ ለመፈጸም አስቀድሞ በጅምላ ያሰሯቸውን ምሁራን፣ ጋዜጠኞች፣ ማህበራዊ አንቂዎችና በአማራነታቸው ብቻ የጥቃት ኢላማ የሆኑ ግለሰቦችና ባለሀብቶችን ሲያቀርቡ የነበረውን ውንጀላ ከአቶ ግርማ ግድያ ጋር ለማያያዝ መሞከራቸው፣ አስቀድሞም የግድያው ዓላማን ተከትሎ ይህንኑ እቅዳቸውን ለማስፈጸም የተወጠነ መሆኑ ሲገለጽ የቆየ ሲሆን የዛሬ የጸጥታ ግብረ ኃይል የተባለው መግለጫ ይህንኑ የአገዛዙን ፍላጎት ያሳያል ተብሏል። ይህ በእንዲህ እንዳለ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴና የአማራ ክልል የፓርቲው ጽህፈት ቤት ኃላፊ አቶ ግርማይ ሽጥላ ሞት የተሰማውን ሀዘን ገልጾ የግድያው ምክንያት፣ ሂደት፣ የገዳዮች ማንነት በተመለከተ በገለልተኛ አካል በሚደረግ ምርመራ በግልጽ ታውቆ ፍትህ እስኪሰጥ ድረስ የመንግስት ባለስልጣ
ባለስልጣናትን ጨምሮ ሁሉም የህብረተሰብ ክፍል በግድያው ዙሪያ ትንተና ፍረጃና የፖለቲካ ነጥብ ለማስቆጠር የሚደረግ ሩጫ እንዲቆጠቡ እናሳስባለን ሲል መግለጫ አውጥቷል። በተመሳሳይ ሀዘናቸውን በመግለጽ የምክር ቤት አባላቱ ክርስቲያን ታደለ ፍረጃና የሴራ ትንተናዎች ወንጀሉን በአግባቡ በመርመር ገዳዮችን ለፍትህ ለማቅረብ የሚደረገው ጥረት እንዲጓተት እንደሚያደርግ ገልጸዋል። መንግስት ተመሳሳይ መግለጫዎችን እየሰጠ ከዚህ ቀደም የነበሩ ፖለቲካዊ ግድያዎችንም ተድበስብሰው እንዲቀር ማድረጉ በተለያዩ ወገኖች እየተገለጸ ይገኛል። በሁለቱ የሱዳን ተፋላሚ ጀነራሎች ማለትም በሌተና ጀነራል አብዱል ፈታህ አልቡርሃማን እና በጀነራል መሐመድ ሐምዳን ደጋሎ መካከል የተኩስ አቁም ስምምነት ቢደረስም መዲናይቱ ካርቱም እና ሁለተኛዋ ከተማ ኦምዱርማን በከፍተኛ ፍንዳታ መናወጣቸውን ንብረትነቱም የቱርክ ወታደራዊ የሆነ የነፍስ አድን አውሮፕላን ላይ ጉዳት መድረሱም ተሰማ። በርካታም ዶክተሮችም ሱዳን ውስጥ እየታፈኑ ናቸው ተባለ። አሶሴትድ ፕሬስም የቅርብ ምንጮቹን ጠቅሶ እንደዘገበው ምንም እንኳን በሐሳብ ደረጃ በሱዳን ግዛት ውስጥ የተኩስ አቁም ስምምነት በጦር አበጋዞቹ መካከል ቢደረስም መዲናይቱ ካርቱም እና ሁለተኛዋ ከተማ የሆነችው ኦምዱርማን ዛሬ አርብ ጠዋት ላይ የከባድ ጦር መሳሪያ ፍንዳታና የጥይቶች ሩምታ ማስተናገዳቸውን ነዋሪዎችም ገልጸዋል ብሏል። ሱዳን ላይ ያንዣበበው የእርስ በርስ ጦርነት አላባራም ያለው ዘገባው ለዚህም ማሳመኛው በሱዳን ውስጥ ለተጨማሪ 72 ሰዓታት የሚጸና የተኩስ አቁም ስምምነት ቢደረስም ዜጎቻቸውን ከካርቱም ለማውጣትም የእርዳታ አውሮፕላን ወደ ካርቱም የላኩትም የቱርክ አንድ አውሮፕላኗም ከካርቱም ከተማ ወጣ ብሎ ከምድር በተተኮሰበት ጥይት መመታቱም ቱርክም ገልጻለች። በጉዳዩ ዙሪያ የቱርክ የመከላከያ ሚኒስትር በወዳጆች ትስስር ገጹ እንዳጋራው ከሱዳኑ ዋዲ ሳዲና የአየር ቤዝ በመጓጓዝም የቱርክ ዜጎችን ለመታደግ ያመራ C-130 የተባለ አውሮፕላን ከምድር በተተኮሰበት ቀላል የጦር መሳሪያ ሩምታም ተመቶ በሰው ላይ ጉዳት ሳይደርስም አውሮፕላኑ በሰላም አርፏልም ብሏል። በጉዳዩ ዙሪያም ሁለቱ ተፋላሚ ወገኖችም አንዱ ሌላኛውን ሲወነጃጀሉ መሰማታቸውን አሶሴትድ ፕሬስ በዘገባው ላይ ገልጿል። የተለያዩ አገራት ዜጎቻቸውን ከሱዳን ለማውጣት በሚሯሯጡበት በዚህ ወቅትም ሱዳን ውስጥ በነፍስ አድን እና ሕክምና ስራ ላይ የተሰማሩ ዶክተሮችም በሱዳን ፈጥኖ ደራሽ ታጣቂዎችም እየታፈኑ እንደሚወሰዱ እማኞችም አስተያየታቸውን ሰጥተዋል። ማዲና ፋዱል ትውልደ ሱዳናዊ የአሜሪካ ዜግነት ያላቸውና በተላላፊ በሽታዎች ዙሪያ በአሜሪካው ነብሪስካ ዩኒቨርሲቲ የሚያገለግሉ ሲሆኑ አምስት የሥራ ባልደረቦቻቸው ጦርነቱ ከተቀሰቀሰ ወዲህ በሱዳን መዲና ካርቱም ከተማ አቅራቢያ በፈጥኖ ደራሽ ታጣቂዎችም ታፍነው ለታጣቂ ኃይሎቹ በኃይል እንዲያገለግሉ መደረጋቸውን ተናግረዋል። ባለፈው ሮብም ከ አፈና ነጻ መሆናቸውን የተናገሩ አንድም ማነታቸው ለደነታቸው ሲባል ያልገለጹ ዶክተር ለሶስት ቀናትም ከታገቱበት ወቅት በርካታ የመድኃኒት ክምችቶች ባለበት አንድ ያልታወቀ ስፍራ የሚገኙ የፈጥኖ ደራሽ ታጣቂዎችን ከደረሰባቸው የጥይት የቃጠሎና መሰል ችግሮችን መታደጋቸው ለአሶሴትድ ፕሬስም በእማኝነትም ተናግረዋል። በሲያትል ለአማራ ህዝብ ለመድረስ የተባበረ የድጋፍ ጥሪ ተደረገ። በአማራ ህዝብ ወቅታዊ ሁኔታ ላይ ጭምር ይመክራል ተብሏል። በጠቅላይ ሚኒስትር አብይ አህመድ አገዛዝ በአሁን ወቅት በአማራ ህዝብ ላይ የተደቀነው ወቅታዊ አደጋን ጨምሮ የአማራ ህዝብ ያለበትን ችግር በመገንዘብ የተባበረ የድጋፍ ጥሪ የተደረገ ሲሆን ከነገ በስቲያ እሁድ በሲያትል በሚደረግ ታላቅ ህዝባዊ ስብሰባ ላይ ይህንን ድጋፍ ለማሰባሰብና በአማራ ህዝብ ወቅታዊ ጉዳይ ላይ ለመምከር ስብሰባ ተጠርቷል። አቶ ተስፋውን አያሌው የአማራ ማህበር በሲያትል የህዝብ ግንኙነት ኃላፊ ከብሬዲዮ ጋር ስለ ስብሰባው ባደረገው ቃለመጠይቅ የተባበረ ድጋፍ ጥሪ ቀጣይ አማራ ህዝብ ትግል ወቅታዊ ሁኔታን ለመምከርና አስተዋጽኦ ለማድረግ እንቅስቃሴ እያደረጉ መሆናቸውን በመጥቀስ በአማራ ላይ የሚፈጸመው የዘር ማጥፋት በማስረጃ በማጋለጥ የሚንቀሳቀሰው የጄኖሳይድ ተከላካይ ሲቪክ ተቋም መሪ ዶክተር ሰናይት ደረጀም በስፍራው ተገኝታ ማብራሪያ እንደምትሰጥ ተገልጿል። አቶ ተስፋውን አያሌው ለህብር ሬዲዮ በሰጠው ማብራሪያ በሲያትልና አካባቢ የሚኖሩ የአማራ ብሔር ተወላጆችና የአማራ ህዝብ ላይ እየደረሰ ያለው መከራ እንዲቆም በጎ አመለካከት ያላቸው ኢትዮጵያውያን ሁሉ እንዲሳተፉም ጥሪ አቅርበዋል። ጤና ይስጥልኝ አቶ ተስፋውን አያሌው የአማራ ማህበር በሲያትል ህዝብ ግንኙነት ኃላፊ፣ የፊታችን እሁድ ከነገ በስቲያ የተባበረ ድጋፍ ጥሪ አቅርባችኋል። በዚህ ድጋፍ ጥሪ ላይ እንግዲህ ዶክተር ሰናይት ትገኛለች። እስቲ የጥሪው ዓላማ ምንድን ነው? ምን ለማሳካት ነው? በመጀመሪያ ህብር ሬዲዮ ይህንን እድል ስለሰጣችሁን በሲያትል የአማራ ህዝብ ስም እጅግ በጣም እናመሰግናለን። የስብሰባው ዓላማ በሚመለከት ህልውናችን በትግላችን ክንዳችን መከበሪያችን በሚል መሪ ቃል ነው የተጀመረው። ይህም በሲያትል ዋሽንግተን ከተማ ውስጥ
የአማራ ህዝብ ላይ እየደረሰ ያለውን ግፍና በደል እንግልት መፈናቀል እደትን እና ክላስ አሁን በመሬት ላይ ያለውን ሁኔታዎች ከህዝብ ጋር ለመወያየትና ለመሬት ላይ ያለው ስራ ድጋፍ ለማድረግ ሁሉም እንዲተባበር የተጠራው የአማራ ህዝብ ስብሰባ ነው። በዚህ ድጋፍ እነማን ይገኛሉ? እንግዲህ ከዚህ ቀደም በተለያየ ጊዜ በተለይ እንዲህ አይነት ዋና ዋና ዝግጅቶች በሚደረጉ ጊዜ ማን የጠራው ማን ያስተባበረው የሚል ነገር ይደረጋልና በተለይ በሲያትል የአማራ ማህበር የጠራውን ይህን ስብሰባ በዛ አካባቢ የሚገኙ ወገኖች እንዲገኙ የምታደርጉ ጥረት አለ ወይ? የምታስተላልፉት መልእክት አለ ወይ? አዎ፣ በደንብ በሚገባ። ይህንን የጠራው የሲያትል የአማራ ማህበር ነው የጠራው። በሲያትል በወቅቱ ዶክተር ሰናይት ደረጀ ትገኛለች። ዶክተር ሰናይት እንግዲህ ብዙ ጊዜ በጄኖሳይድ ላይ በአማራ የሚደረጉትን ግፎች ከትሪፕሌ ጋር በመሆን እንዲሁ የምትሰራ በጣም ጠንካራ እህታችን ነች። በአሁኑ እንግዲህ ለየት ያለ በጣም ብዙ ህዝብ የገባው ወቅት ላይ ስላለን በአሁኑ ሰዓት ላይ ብዙ ህዝብ እንደሚመጣ ተስፋ እናደርጋለን። ከልብ አመሰግናለሁ። ምናልባት እግረ መንገድ እንግዲህ በዚሁ አጋጣሚ አገር ቤት ላለው ወገን ድምጽ ለመሆን በተለያዩ አቅጣጫዎች የሚደረጉ እንቅስቃሴዎች አሉ። እናንተ እንደምታደርጉት ዝግጅት የምታስተላልፉት መልእክት አለ ወይ? አዎ፣ እሱም ምንድን ነው የውጭው ያለው የአማራ ህዝብ ዛሬም ኢትዮጵያ ውስጥ በአማራ ህዝብ ላይ እየደረሰ ያለውን መፈናቀልና ግፍ እንግልት እየታገለ ነው ያለው። በአገር ቤት ያላችሁ ወገኖቻችን አማራውያን በሙሉ እጅግ ከመቼውም ጊዜ በላይ በተግባር የምንታገልበት ጊዜ ነው። ውጭም ያለው ማህበረሰብ ደግሞ እንደ ድሮ ጊዜ ቤት ውስጥ ቁጭ ብሎ ሁኔታዎችን በመነጋገር ብቻ ሳይሆን እንደዚሁ እየወጣን እየተገናኘን እየተነጋገርን መሬት ላይ ያለውን ስራ ማገዝ ይጠበቅብናል ብዬ ላለሁኝ። ከልብ አመሰግናለሁ አቶ ተስፋሁን አያሌው፣ የአማራ ማህበራት ህብረት በሲያትል ህዝብ ግንኙነት ኃላፊ። እግዚአብሔር ይስጥልኝ ለቆይታችን። አመሰግናለሁኝ ሀብትሽ። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ ውስጥ ይታያል ተብሎ የሚነገርለትን የፖለቲካዊና አመለካከትም ቁርቋሶን ይቀርፋል ተብሎ ሰፊ ግምት የተሰጠው የአገራዊ ምክክር ኮሚሽን በሚቀጥለው ሳምንት ሁሉንም ባለድርሻ አካላትም ተሳታፊ ማድረግ የሚያስችል የተሳታፊ ለይታም ስራ በወረዳ ደረጃ ሊጀምር መሆኑን አስታወቀ። የኮሚሽኑ ቀጣይ ስራዎችና የተከናወኑ ተግባራትን በተመለከተ የኢትዮጵያ አገራዊ ምክክር ኮሚሽን ዋና ኮሚሽነሩ ፕሮፌሰር መስፍን አሪያ በጉዳዩ ዙሪያ ለመገናኛ ብዙሃን በሰጡት አስተያየትም ኮሚሽኑ ከተቋቋመ ጀምሮ ስራዎችን በምዕራፍ ተከፋፍሎ እስከ አሁን ስኬታማ ሂደትን ማሳለፉን ገልጸዋል። ከሚቀጥለው ሳምንት ጀምሮ ደግሞ ለምክክር ሂደቱ ወሳኝ ነው የተባሉትን የተሳታፊ ለይታ መካሄድም እንደሚጀምርም ፕሮፌሰር መስፍን ገልጸዋል። ሁሉንም አይነት የህብረተሰብ ክፍል ተሳታፊ ማድረግ የሚያስችል ያሉትን የለይታም ስራ እንደሚከናወን ዋና ኮሚሽኑ ገልጸው በሂደቱም በእያንዳንዱ ወረዳም 9 የሚሆኑ ባለድርሻ አካላት እንደሚኖሩ እያንዳንዳቸውም 50 ተወካዮችን የሚመርጡ መሆናቸውን አክለው ገልጸዋል። እነዚህም አካላት በሚገባም ከተዋዩ በኋላ የውይይት ጽንሰ ሀሳብና አጀንዳም አሰባስበው ከግምት ውስጥም ባስገባ መልኩም ከ9ኙም ባለድርሻዎችም ሁለት ሁለትም ተወካዮችም ተመርጠው ወደ ክልል የሚሄዱበትም አሰራርም መዘርጋቱን አክለው ተናግረዋል። በዚህም በእያንዳንዱ ወረዳም የተወከሉ 18 ሰዎች ወደ ክልል በመሄድም ባመጧቸው አጀንዳዎች ዙሪያ ውይይትም ካደረጉ በኋላ የሚመረጡ አጀንዳዎችም ወደ ኮሚሽኑ የሚላኩ መሆናቸውም ተገልጿል። ከዚህ በተጨማሪ በክልል ደረጃም ከተደራጁ የህብረተሰብ ተወካዮች ማለትም ከሰራተኛ ማህበራት፣ ከአካል ጉዳተኞች ማህበራትም፣ ከፖለቲካ ፓርቲዎችና ከሌሎችም ባለድርሻ አካላትም አጀንዳዎችም የሚሰበሰቡ ይሆናሉም ተብሎ ይጠበቃል። በፌዴራል ደረጃም የተለያዩ ባለድርሻ አካላትም አጀንዳዎችን የማሰባሰብ ስራ በሂደት ላይ መሆኑ የተገለጸ ሲሆን በተለያዩ አገራት የሚኖሩ ዜጎችን በሚዘረጋላቸው የመረጃ ግንኙነት አውታር መሰረትም አጀንዳዎችን እንዲያቀርቡ የሚደረግ መሆኑን ኮሚሽነሩ ፕሮፌሰር መስፍን አክለው ገልጸዋል። አጀንዳዎች ከተሰበሰቡም በኋላ በፌዴራል ደረጃ አገራዊ የምክክር መድረክ የሚዘጋጅ መሆኑን ጠቅሰው በዚህም ኢትዮጵያውያን በዝርዝር እንዲመክሩም ይደረጋልም ብለዋል። ኮሚሽኑ በዋና አገራዊ ጉዳዮች ላይ በመወያየት የጋራ አገራዊ መግባባትን ለመፍጠር የተቋቋመ በመሆኑ ለዚህ ዓላማ መሳካትም ሁሉም ተሳትፏቸውን እንዲያጠናክሩም ጥሪ አቅርበዋል። ይህ ኮሚሽን ከተቋቋመ ጊዜ ጀምሮ እስከ አሁን ድረስም የሄደበትን ጉዳይ በተመለከተም ለሕዝቡ በይፋም በዝርዝር ባለመገለጹም ኮሚሽኑ ጊዜ ሊገል ይችላል የሚሉ አስተያየቶችም እየተሰነዘሩበትም ይገኛሉ።
የአማራ ህዝባዊ ኮሚቴ አቶ ግርማ የሽጥላን ግድያ ተከትሎ ክልሉን ሙሉ ለሙሉ ለማትራመስ የጠቅላይ ሚኒስትሩ አገዛዝ የተንቀሳቀሰ መሆኑን በመውቀስ ህዝቡ ጥንቃቄ እንዲያደርግና ተገቢውን እርምጃ እንዲወስድ ጠይቋል። የአማራ ህዝብ ላለፉት 30 አመታት በተለይ ደግሞ ባለፉት 5 አመታት ከፍተኛ የሆነ ዝርፍጅት መፈናቀልና የሀብት ዘረፋ ሲፈጸምበት ቆይቷል። የዶክተር አምባቸው ጀነራል አሳምነው አቶ ምግባሩ የኢንጂነር ስመኛው ሻለቃ አስቻለው የአርቲስት ማዲንጎና በርካታ የአማራ ፋኖች ግድያ ለዚህ አማራ ጠል እንቅስቃሴ ጥሩ ማሳያ ነው ማለት የአቶ ግርማ ይሽጥላ ግድያም ከዚሁ ጋር የሚካተት መሆኑን በመጥቀስ ግድያውን የፖለቲካ አላማውን ለማስፈጸም የፈጸመው የብልጽግና መንግስት ይህንኑ መሰረት አድርጎ የአማራ ክልልን ለማተራመስ ሊንቀሳቀስ እንደሚችል ግምቱን በማስቀመጥ ህዝቡ ጥንቃቄ እንዲያደርግ ጠይቋል። ትላንት ሚያዝያ 19 ቀን 2015 ዓ.ም ተረት በሰሜን ሸዋ ዞን መሃል ሜዳ ከተማ ድርሰው ሲመለሱ ግድያ የተፈጸመባቸው የአማራ ብልጽግና ጽፈት ቤት ኃላፊ አቶ ግርማ ይሽጥላም ግድያ ቀደም ሲል ከተገለጹት የአማራ ህዝብ አታጋዮች ትይዩ በአማራ ጠላይሎች መገደላቸውን የአማራ ህዝባዊ ኮሚቴ እንደሚያምን ገልጾ ኦነግ ሰራሹ የአብይ አህመድ የብልጽግና መንግስት ልዩነትን ተቀራርቦ በሰከነ መንፈስ ከመፍታት ይልቅ ጦር አዝምቶ ግድያ በመፈጸም በሶማሊያ እንደተበተነ ገለባ ለማድረግ መጣሩን ህግ ማስከበር ከተሰኘው ዘመቻ ተምረናል። በዚህ ያልተገባ ጦርነት በሚሊዮን የሚቆጠሩ ወገኖች መሞታቸው አይዘነጋም በማለት እየተወሰደ ያለውን የአፈና እርምጃ ተቃውሟል። የአቶ ግርማ ግድያም ሐሳብን በሙግት ማሸነፍ የማይችለው ብልጽግና ያወሰደው የተለመደ ተግባር ማሳያ ሲሆን በውጤቱም ክልሉን ወደ ትርምስ ለመክተት ያለመሽ የሽንፈት ዱላ ነው ብሎታል። የኦሮሞማው ገዳይ መንግስት አቶ ግርማን ራሱ ገሎ ህዝባችን ላይ ጭፍጨፋና ወረራ ለመፈጸም እንዲሁም ጠቅላይ ሚኒስትር አብይ በመግለጫቸው ነፍጠኛ ጽንፈኞች ያሉትን አካል ኢላማ በማድረግ ለማጥቃት ያለመ መሆኑን ህዝባችን ሊረዳ ይገባል በማለት የአቶ ግርማ ይሽጥላ ግድያን ተከትሎ መንግስት በስጋት የሚመለከተውን የታጠቀም ሆነ ሲቪሉን የአማራ ኃይል በገፍ ለማሰርና ለመግደል የሚያስችለውን መጠነ ሰፊ ወታደራዊ ዘመቻ ስለሚጀምር ህዝባችን የተለመደውን አማራዊ አንድነቱን እንዲጠብቅና ከጥቃት ራሱን እንዲከላከል ሲል ይኸው የአማራ ህዝብ ኮሚቴ ጥሪ አቅርበዋል። የአማራ ህዝብን ትጥቅ በማስፈታት ማሸነፍ እንደማይቻል መንግስት ረድቶ ኢትዮጵያን ከሚጠሉና በሐሰት ትርክት ህሊናቸውን ከሳቱ ያበዱ ፖለቲከኞች ህዝባችን ራሱን የመጠበቅ መብቱን እንዲያከብር እንጠይቃለን በማለት በግፍ ለተገደሉት አቶ ግርማ የተሰማውን ሐዘን ለዘመድ ወዳጆቻቸውም ለመላው አማራ ህዝብ መጽናናትን እመኛለሁ ብለዋል። ይህ በእንዲህ እንዳለ ዛሬ በጸጥታ ግብረ ኃይል ስም የወጣውን መግለጫ መሰረት ማድረግ በአማራ ህዝብ ላይ የጥፋት አዋጅ አካል መሆኑን የአማራ ህዝብም ከምንጊዜውም በላይ በአንድነት የሚቆምበት ጊዜ አሁን ነው ሲሉ አስተያየት ሰጪዎች መናገራቸውን ከአገር ቤት ጋዜጠኛ ውግድር ረስ ጤናው ዘግቧል። በአማራ ክልል የተለያዩ አካባቢዎች በርከት ያሉ የኦህዴድ ኦነግ ሰራዊት በተለይም በሸዋ መግባቱን የመረጃ ምንጮች መጥቀሳቸውን ገልጾ በገባው ሰራዊት ህዝቡ ሳይሸማቀቅ ተገቢውን ምላሽ መስጠት አለበት በማለት በህዝብ ላይ ጥቃት ለመፈጸም እየተንቀሳቀሱ መሆኑን ገልጿል። የጠቅላይ ሚኒስትሩ አገዛዝ የአቶ ግርማ እንግዲያ ከዚህ ቀደም እንዳደረገው ግድያውን በመፈረጅና የተወሰኑ ወገኖችን በማውገዝ አስከትሎ ያፈና እርምጃ በመውሰድ የአማራ ህዝብን አንገት ለማስደፋት የሚያደርገው እንቅስቃሴ አካል መሆኑ ተደጋግሞ እየተገለጸ ይገኛል። ይበንዲ እንዳለ አገዛዙ በነገ ዕለት የአቶ ግርማ ይሽጥላ የቀብር ስነ ስርዓት የሚያስፈጽም ኮሚቴ በወዳጅነት ፓርክ ባልደረቦቻቸው የፌዴራልና የክልል የስራ ኃላፊዎች ወዳጅ ዘመዶች በተገኙበት ይከናወናል ያለ ሲሆን ስርዓተ ቀብራቸውም በተወለዱበት በአማራ ክልል ሰሜን ሸዋ ዞን መሃል ሜዳ እንደሚፈጸም ተጠቅሷል። በአሜሪካ ሚኒሶታ ግዛት ውስጥ የቀድሞው የጃፓናውያን ባህላዊ ምግብ መሸጫ ወይም ሱሺ ሬስቶራንት ቦታውን ለኢትዮጵያው አርተሌም ሬስቶራንትም አስረከበም። ዘ ትዊን ሲቲም እንደዘገበው ትውልደ ኢትዮጵያዊቷ ኤሚ አበበም ጸጋይም ከእናታቸውና ከቅድመ አያታቸው ያካበቱትን እውቀትም በመጠቀም በአፋር ክልል የሚገኘው የሚንቀለቀለውን የእሳተ ጎመራ አካባቢን አርተሌን ለማስታወስ በማለትም በሚኒሶታም ሎርታውን ውስጥ ለረጅም ጊዜያት የጃፓናውያን ሱሺ እና የፈጣን ፓስታ ወይም ኑድል ሬስቶራንትን ወደ ኢትዮጵያዊነት ሬስቶራንትም ቀይረውታል ብሏል። የኢትዮጵያው እና መለያ ምግብ የሆነው እንጀራም ጥብስና አትክልትም የሚዘወተርበትም የአርተሌ ሬስቶራንትም ከዚህ በተጨማሪም መገኛው በኢትዮጵያ መሬት ያደረገው እና ለዓለም ሕዝብም የተበረከተው የኢትዮጵያ ቡና በዋነኛነት ለእንግዶችም ይስተናገዳሉም ተብሏል። በ308 ኢስትም ፕሪንስ ስትሬት ላይ የሚገኘው የኢትዮጵያኑ የአርተሌ ሬስቶራንት በቅርቡም የትውውቅ ፕሮግራም ያደረገ ሲሆን በመጪው እሁድም ግንቦትም ወይም በፈረንጆቹ ሜይ 14/2023 በምዕራባውያን ዘንድ በከፍተኛ በሚከበረው የእናቶች ወይም ማዘር ዴይ ጀምሮ መደበኛውን ስራ እንደሚጀምር የሬስቶራንቱ መስራችና ባለቤትም ኤሚ ለመገናኛ ብዙሃን ተናግረዋል።
በመንግስት ቁጥጥር ስር ያለው የሰራተኛ ማህበር መንግስት ለሰራተኞች የኑሮ ውድነቱን ምክንያት ማድረግ ግብር እንዲቀንስ የሚል ሰላማዊ ሰልፍ በአምስት ከተሞች መጥራቱን አስታወቀ። በዓለም አቀፍ ደረጃ በሚከበረው የሰራተኞች ቀን አዲስ አበባን ጨምሮ በተለያዩ ከተሞች ሰራተኞች የኑሮ ውድነቱን ባለመቻላቸው መንግስት የገቢ ግብር እንዲቀንስ የሚጠይቅ ሰልፍ በአምስት ከተሞች ያደርጋሉ ሲል በአገዛዙ ቁጥጥር ስር ያለውና የሰራተኛውን መብት አያስከብርም የሚባለው ማህበራት ኮንፌዴሬሽን አስታወቀ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ለመንግስት ጥያቄ ለማቅረብ በሰራተኞች ቀን ሜዴይ ሰላማዊ ሰልፍ ለማድረግ ማቀዱን ያስታወቀ ሲሆን በመንግስት ኃይሎች ከኋላ በቁጥጥር ስር ያለው ይህ ማህበር የሰራተኛውን መብት አያስከብርም ተብሎ ወቀሳ የሚቀርብበት ሲሆን መንግስት የገቢ ግብርን እንዲቀንስ ሰልፉ አዲስ አበባን ጨምሮ በአምስት ከተሞች ይደረጋል ብለዋል። ከአመታት በላይ የኮንፌዴሬሽኑ ፕሬዚዳንት የሆኑት ካሳሁን ፎሎ ለአላይን አማርኛ በሰጡት አስተያየት ሰራተኛው በኑሮ ውድነት መኖር ባለመቻሉ ለመንግስት ጥያቄውን ለማቅረብ ተገዷል ያሉ ሲሆን በተለይ እንደ ኢንዱስትሪ ፓርክ ያሉና በዝቅተኛ ገቢ የሚተዳደሩ ሰራተኞች ከ800 እስከ 1200 ብር በወር እየተከፈላቸው መኖር እንዳልቻሉ የገለጹት ፕሬዚዳንቱ ባለው የኑሮ ውድነት ለሳምንት ህይወት መግፋት ተአምር ሆኗል ብለዋል። ደሞዝ ተከፋዩ ሰራተኛ መኖር አልቻለም፣ የኑሮ ውድነቱ በጣም ከፍ ብሏል። በዚህ ኑሮ ውድነት መንግስት ድጎማ ወይም ጭማሪ ሊሰጠን አይችልም። ቢያንስ ግን በዚህ ችግር ውስጥ ከኛ ከሚሰበሰበው የስራ ግብር ይቀነስልን፣ ተርበናል፣ የምንበላው አጣን ብለን እንጠይቃለን በማለት ማህበሩ የደሞዝ ጭማሪ ጥያቄ አላማው እንዳልሆነና ሰራተኛውን አደባባይ የሚያወጣው ከሚከፈለው ደሞዝ ላይ መንግስት ከሚወስደው ግብር እንዲቀንስ ነው በማለት የሰጡት አስተያየት ያሳያል። መንግስት የገቢ ግብርን እንዲቀንስ በዓለም አቀፉ የሰራተኞች ቀን በአዲስ አበባ፣ ድሬዳዋ፣ አዳማ፣ ሐዋሳ፣ ጅማና ሌሎችም ከተሞች ሰራተኞች አደባባይ እንደሚወጡ የተናገሩ ሲሆን ሰራተኞቹ የገቢያቸውን እስከ 35% በመቁረጣቸው ሳይበቃ ውሎ አበላቸውና የትራንስፖርት ክፍያ እንዲሁም ሻይ ሲጠጡ 15% ግብር መክፈላቸው ወቅቱን የዋጀ አይደለም ሲሉ ተናግረዋል። ከ600 ብር በታች ገቢ ያላቸው ሰራተኞች ብቻ ግብር እንዳይከፍሉ መደረጉ ወቅታዊ የኑሮ ሁኔታውን ያላገናዘበ በመሆኑ ዳግም ሊጤን ይገባል ሲሉ የኢሰማኮ ፕሬዚዳንት የተናገሩ ሲሆን ከ10 ዓመት በፊት የወጣ ሕግ በመሆኑ ሰራተኞች ለችግር ዳርጓል ተብለዋል። ጥያቄውን ለመንግስት የሚያቀርቡና ከተለያዩ የሰራተኛ ማህበራት ይውጣጣሉ የተባሉ በመቶ ሺዎች የሚቆጠሩ ሰልፈኞች የፊታችን ሰኞ ድምጻቸውን ያሰማሉ ተብሎ እንደሚጠበቅ ነግረው በአዲስ አበባ ብቻ በከተማዋና ከዙሪያዋ አካባቢዎች ከ100 ሺህ በላይ ሰልፈኞች ወደ ጎዳናዎች ይወጣሉ ሲሉ ተናግረዋል። መንግስት አመራሩን ከጀርባ የሚቆጣጠረውና የሚዘውረው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ለሰራተኛው ጥቅም አይታገልም፣ የሰራተኛውን ጥያቄ አያስተናግድም በሚል በተደጋጋሚ ወቀሳ ሲቀርብበት የቆየ ሲሆን በአሁኑ ወቅት ሰራተኞች በኑሮ ሳቢያ እየደረሰባቸው ያለው ጫናና መማረርን አስታኮ በቀጥታ ለምን የደሞዝ ጭማሪ ጥያቄ ማቅረብ እንዳልፈለገ የሰጠው ተጨማሪ ዝርዝር ማብራሪያ የለም። ይህ ብሬዲዮ ወቅታዊ መረጃ ምንጭ ነው። በመቶዎች የተቆጠሩ ወታደራዊ ባለሙያዎቿን በጎረቤት ሶማሊያ ያሰፈረችው አሜሪካም ጦሯን ከሶማሊያ እንድታወጣ የቀረበውን ጥያቄ የአሜሪካ የህዝብ እንደራሴዎች ውድቅ አደረጉ። አንድ የአሜሪካም የህዝብ እንደራሴም ከሶማሊያ የጦር አበጋዞች ይልቅም የቻይናና የሩሲያ የኒውክለር ቁልፎች ጉዳይ ያሰጋኛል በማለትም ውሳኔውን ተቃወሙ። በትላንትናው ዕለት በተካሄደ የአሜሪካ የህግ አርቃቂዎችም የሶማሊያ ተኮር ድምፅ አሰጣጥ ውሳኔ አሜሪካም ጦሯን በቀጣዩ ዓመትም ከሶማሊያም ሙሉ በሙሉ ታውጣ የሚለውን ጥያቄ ያቀረቡትም የፍሎሪዳ ግዛቱ የሪፐብሊካን ፓርቲ የህዝብ እንደራሴው ማት ጌቴዝ ሀሳብን የተወካዮች ምክር ቤት 321 ለ102 በሆነ ድምፅ ውድቅ አድርጎታል። የሶማሊያው አልሸባብና አሸባሪዎችን ለመመከት በማለትም የአሜሪካ አስተዳደር ካለፈው የፈረንጆቹ 2014 ጀምሮ በመቶዎች የተቆጠሩ ወታደሮቹን ወደ ሶማሊያ እየላከ እንደነበረም ይህም ውሳኔ በቀድሞ ፕሬዚዳንት ዶናልድ ትራምፕ የመጨረሻው የስልጣን ዘመን ውድቅ ሆኖ አሜሪካ ወደ 900 የሚጠጉ ወታደሮቿን ከሶማሊያ ማስወጣቷም ይታወሳል። የፕሬዚዳንት ትራምፕን ውሳኔም በመቀልበስም ወደ 700 የሚጠጉ ወታደሮቿን ዳግም የላኩትም ፕሬዚዳንት ጆ ባይደን ውሳኔን የተቃወሙትም የህዝብ እንደራሴው ማት የአሜሪካ ወታደሮች በሶማሊያ መኖራቸው በሶማሊያ ውስጥ በሚንሸራሸረው አመለካከትን በመቀየር ረገድ ጉልህ ሚና የለውም፣ ይልቁንም ለእኔ ከሶማሊያ የጦር አበጋዞችም ይልቅም የቻይናና ያበዱ የሩሲያ ጄኔራሎችም
የኒውክሌር ቁልፎች ጉዳይ ወይም አቋማቸው ያሰጋኛል አሜሪካም የዓለም ፖሊሲ ነች የሚለውን ፍልስፍና ሊቆም ይገባል ሲሉ የአሜሪካ ወታደሮች ከሶማሊያ እንዲወጡ ሞግተዋል። የአሜሪካ ወታደሮች ከሶማሊያ መውጣት የለባቸውም ብለው የሞገቱ የህዝብ እንደራሴዎች በበኩላቸው የአሜሪካ ወታደሮች በሶማሊያና መሰል አገራት ውስጥ መኖራቸው በቀጥታም ይሁን በተዘዋዋሪ ለአሜሪካ ዜጎችና ብሔራዊ ጥቅም ጉልህ ሚና አለው በማለትም ተከራክረዋል። በተመሳሳይ ዜና በሶማሊያ ጉዳይ በትላንትናው ዕለት በኡጋንዳ ኢንቴቤ የተወያዩት የኢትዮጵያው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የጅቡቲ ፕሬዝዳንት ጉሌህ፣ የኡጋንዳው ፕሬዝዳንት ሙሴቪኒ፣ የኬንያው ፕሬዝዳንት ኡሩቶም፣ የሶማሊያው ፕሬዝዳንት መሐመድ ሼክ መሐመድና የብሩንዲው ፕሬዝዳንት ኤቨርስቴም ለሶማሊያ የሎጂስቲክ እርዳታ እንደሚያስፈልግ ነገር ግን ወደ 2000 ወታደሮቻቸውን ከሶማሊያ በመጪው ሰኔ መጨረሻ እንደሚያወጡ በሁለት ቀናት በተካሄደው ስብሰባ ከስምምነት መድረሳቸው ከኡጋንዳ የወጡ መረጃዎች ገልጸዋል። የጉራጌን ህዝብ ፍታዊ ጥያቄ ማቅረባቸውን ተከትሎ ለወራት በስር ላይ ነበረው የፖለቲካ እስረኞች በዋስትና እንዲፈቱ የተሰጠው የፍርድ ቤት ውሳኔ በባለስልጣናት ጫና እንዲለወጥ ተደርጎ ከፍተኛ ፍርድ ቤቱ በስር እንዲቆዩ ማዘዙ ተገለጸ። የጉራጌ ህዝብ ያቀረበው ፍታዊ የክልነት ጥያቄን መሰረት አድርጎ ሐሳባቸውን የገለጹና በህገወጥ መንገድ የታሰሩ የብሔሩ ተወላጅ የፖለቲካ እስረኞች በፍርድ ቤት ዋስትና እንዲፈቱ የተፈቀደላቸው ቢሆንም የፈረሰ የሚገኘው ደቡብ ክልልና የጉራጌ ዞን ጥቂት ባለስልጣናት ባደረጉት ተጽዕኖ የክልሉ ከፍተኛ ፍርድ ቤት የስር ፍርድ ቤቱን ውሳኔ በመቀየር ዋስትናቸውን እንዲሻር ማድረጉን የጉራጌ ትግል አስተባባሪዎች ገለጹ። ህዝቡ የሚያደርጋቸውን ሰላማዊ እንቅስቃሴዎችና ትግሎችን ረገብ ለማድረግ የሀገር ሽማግሌዎችን በማባበል የፖለቲካ እስረኞቹ በቅርቡ ይፈታሉ፣ ፍርድ ቤት የሚሰጠው ውሳኔ እናከብራለን በማለት ፍርድ ቤቱ በዋስትና እንዲፈቱ ካደረጉ በኋላ ውስጥ እሱን ሲያደርጓቸው በነበሩት ጫናዎች እየፈረሰ የሚገኘው የደቡብ ክልል ከፍተኛ ፍርድ ቤት ዋስትናውን ሽሮ በስር እንዲቆዩ ማዘዙ ቅሬታ የፈጠረ ሲሆን ባለስልጣናቱ ሆን ብለው በሽማግሌ ስም ትግሉን እንቅስቃሴ ለማዳከም ያደረጉት ጥረት አካል እንደነበር እየተገለጸ ነው። በቡታጅራ በስር ላይ የሚገኙት የጉራጌ መብት ተሟጋቾች የግፍ የፖለቲካ እስራቸው እንዲያበቃ ህዝቡ ትግሉን አጠናክሮ እንዲቀጥል ጥሪ እየቀረበ ሲሆን ከታሰሩት እስረኞች መካከል እነ ይትባረክ ወይም ሳእቴ፣ ሲሳይ ግርማ፣ ኪዳኔ ሹሜ በደቡብ ፖሊስ ኮሚሽንና በጥቂት የክልሉና የጉራጌ ዞን ባለስልጣናት ጫና የተቀየረ ውሳኔ በመሆኑ አስቀድሞ በዋስ እንዲፈቱ የተሰጠው ውሳኔ እስኪከበር ድረስ ሁሉም የፖለቲካ እስረኞች እንዲፈቱ ከዋናው ጥያቄያችን ጎን ለጎን ትግላችንን አጠናክረን መቀጠል አለብን የሚል ጥሪ እየቀረበ ይገኛል። ከዚህ ቀደም ከሀገር ሽማግሌዎች ጋር ባለስልጣናቱ ባደረጉት ውይይት አላግባብ የታሰሩት የፖለቲካ እስረኞች እንዲፈቱ የጉራጌ ህዝብ ፍትሐዊ የክልልነት ጥያቄ እንዲመለስ መግባባት ላይ ተደርሷል በሚል ስብሰባው የተጠናቀቀ ቢሆንም የፍርድ ቤት ውሳኔ ቀልበስ ሰሞኑን ያደረጉት ጫና ውጤት መሆኑን የፍርድ ቤት ትዕዛዙን በማያያዝ የትግሉ አስተባባሪዎች ጥሪ አቅርበዋል። በቡታጅራ ያላችሁ ጀግኖች የታሰራችሁበትን አላማ ጠንቅቀን ስለምናውቅ ከጎናችሁ ነን፣ እናንተም የጉራጌ ህዝብም በአንድ ላይ እስክትፈቱ ድረስ ትግላችን ይቀጥላል ሲሉ ጥሪ አቅርበዋል። የጉራጌ ህዝብ ሰላማዊ ትግል አስተባባሪዎች የጉራጌ ህዝብ በኢትዮጵያዊነቱ የማይደራደር ህልውናውን በኦሮሞማ አገዛዝ ከመጨፍለቅ ለመዳን የክልልነት ፍትሐዊ ጥያቄውን ተግባራዊ ለማድረግ እየተንቀሳቀሰ በመሆኑ ከጉራጌ አልፎ ሌሎች የህዝቡ ህልውና የሚያሳስባቸው ወገኖች ሁሉ የበኩላቸውን ድጋፍ እንዲያደርጉ ከዚህ ቀደም ጥሪ ማድረጋቸው አይዘነጋም። በሱዳን ከተቀሰቀሰ ሁለት ሳምንታት ያስቆጠረው ደም አፋሳሽ ጦርነትም እንዲቆም ኢትዮጵያና ቱርክ የጋራ ሸምጋይነት ጥረት ሊያደርጉ መሆናቸውን ቱርክ አረጋገጠች። የቱርኩ የውጭ ጉዳይ ሚኒስትር ማቭሌት ካቪሾግሉ ከአገሪቱ የቴሌቪዥን አገልግሎት ቲአርቲ ጋር ባደረጉት ቀጥተኛ ቃለ ምልልስ በኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አነሳሽነት ያሉት ኢትዮጵያና ቱርክ በሱዳን የሚካሄደውን ግጭት እልባት ለመስጠት የጋራ ሙከራም ያደርጋሉ፣ ለዚህም ሲባል የቱርክ ምክትል የውጭ ጉዳይ ሚኒስትር ቡራክ አኬፐር በመጪው ሳምንት ወደ ካርቱም ተጉዘው በሱዳን ተፋላሚ ኃይሎች መካከል ዘላቂ የተኩስ አቁም ስምምነት እንዲደረግም ይወያያሉ ብለዋል። የጠቅላይ ሚኒስትር አብይ አህመድን ውጥን ያመሰገኑት የቱርኩ የውጭ ጉዳይ ሚኒስትር ካቪሾግሉ በመጪው ወር የቱርክ፣ የኢራን፣ የሩሲያና የሶሪያ የውጭ ጉዳይ ሚኒስትሮች በሞስኮው ውስጥ ውይይትም እንደሚያደርጉም ተናግረዋል። አንድ ወታደራዊ አውሮፕላኗ በሱዳን ሰማይ ላይ እንደተመታባት የተናገረችው ቱርክ እስካሁን ድረስ 1300
834 ሰዎችን በአምስት ወታደራዊ አውሮፕላኖች አማካኝነት ከሱዳን ማስወጣቷም ተገልጿል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በበኩላቸው ሁለቱን የሱዳን ተፋላሚ ጄኔራሎችን ማለትም ሌተና ጄኔራል አልቡርሃማንና ጄኔራል መሐመድ ደጋሎን በስልክ ማነጋገራቸውን በማህበራዊ ትስስር ትዊተር ገጻቸው ላይ አጋርተዋል። የደቡብ አፍሪካው IOL.com እንደዘገበው ከሳውዲ አረቢያው የውጭ ጉዳይ ሚኒስትር ልዑል ፋይሳድ ቢን አልሱድ ጋር ውይይት ያደረጉትም የሱዳኑ ፈጥኖ ደራሽም ኮማንደር ጄኔራል ደጋሎም ከጠቅላይ ሚኒስትር አብይ አህመድ ጋር የተደረገውን የስልክ ውይይትም አረጋግጠው ከጠቅላይ ሚኒስትር አብይ አህመድ ጋር ፍሬያማ የሆነ ያሉትን በተለያዩ ጉዳዮችም እንደዚሁም በሱዳን ያለውን ቀውስን በተመለከተም ተወያይተናል። ጠቅላይ ሚኒስትር አብይ አህመድ በሱዳን ውስጥም ዘላቂ መፍትሄ ማምጣትን አስፈላጊነቱን የኢትዮጵያ መንግስት ለሱዳን እገዛም እንደሚያደርግና የሱዳናውያን ምርጫንም እንደሚያከብር አገራቸው ኢትዮጵያ ለእኛ ለሱዳናውያን ከተደቀነብን ኪሳራም እንድንላቀቅ ከኢትዮጵያ በኩል ፍላጎትና ዝግጁነት መኖሩን ጠቅላይ ሚኒስትር አብይ አህመድ አረጋግጠውልናልም ብለዋል። በአንዳንድ ወገኖች ዘንድም ኢትዮጵያም ለጀነራል ደጋሎ ፈጥኖ ደራሽ ሰራዊትም የተለያዩ ድጋፎችን ታደርጋለች፣ በቅርቡም ጦሯን ወደ ኢትዮ ሱዳን ድንበር አቅራቢያም አንቀሳቅሳለች የሚለውን ዜና የጠቅላይ ሚኒስትር አብይ አህመድ አስተዳደር ማስተባበሉ አይዘነጋም። በሱዳን ያለው ኢትዮጵያንም በተመለከተ ስራ እየሰራን ነው፣ በሱዳን ያለው አለመረጋጋት ኢትዮጵያንም ይጎዳል ሲል ውጭ ጉዳይ ሚኒስቴር ገለጸ። በጎረቤት ሀገር ሱዳን የተጀመረው ጦርነት ኢትዮጵያን መጉዳቱን እንደማይቀር የውጭ ጉዳይ ሚኒስቴር ያስታወቀ ሲሆን በሱዳን ያለው ኢትዮጵያንን ደህንነት ለማስጠበቅ ብዙ ስራዎች እየተሰሩ መሆኑን በካርቱም ያለው የኢትዮጵያ ኤምባሲና ገዳሪፍ ባለው ቆንስላ ቢሮ አማካኝነት አገልግሎት እየተሰጠ ነው ሲል ገልጿል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ዛሬ በሱዳን ጉዳይ ላይ ትኩረት አድርገው በሰጡት ጋዜጣዊ መግለጫ የተባበሩት መንግስታት ድርጅት በሱዳን ያለው ጦርነት ቶሎ ካልቆመ ወደ ጎረቤት ሀገራት የመዛመት እድል አለው ሲል ማስጠንቀቁን ተከትሎ ይህ ጦርነት በኢትዮጵያ ላይ ምን አይነት ጉዳት ሊያስከትል ይችላል በሚል ለቀረበላቸው ጥያቄ በሰጡት ምላሽ ጎረቤት ሀገር የተፈጠረ ማንኛውም ነገር አስተዋጽኦ ሊኖረው ይችላል ሲሉ ተናግረዋል። ጦርነቱ በሱዳን የሚቆጠሩ በመቶ ሺህ የሚቆጠሩ ኢትዮጵያንን ይጎዳል፣ ወደ ኢትዮጵያ የሚሰደዱ ዜጎችን ቁጥር ይጨምራል፣ ይህም በኢትዮጵያ ላይ ደህንነት ስጋቶችና የሰብአዊ መብት ድጋፍ የሚፈልጉ ዜጎችን ቁጥር በማናር ተጨማሪ ሚና እንደሚፈጥር ገልጸዋል። ኢትዮጵያ ከአጼ ኃይለ ሥላሴ አስተዳደር ጊዜ ጀምሮ የሱዳናውያንን እንባ ስታብስ ቆይታለች ያሉት ቃል አቀባዩ አሁንም ያንን እያደረገች እንደሆነ ገልጸው በሱዳን ጦርነት ምክንያት ኢትዮጵያ ላይ የሚደርሰውን ጉዳት መቀነስ ዓላማ ያደረገ ግብረ ኃይል እንደተቋቋመ ገልጸዋል። ይህ ብሔራዊ ግብረ ኃይልም የሰብአዊ ድጋፍ የሚፈልጉ ዜጎችን ለመደገፍና በጦርነት ምክንያት የደህንነት ስጋት በኢትዮጵያ ላይ እንዳይደርስ ሁኔታዎችን የሚከታተል መሆኑን ገልጸው በታላቁ ህዳሴ ግድብ ዙሪያ የሚደረገ የሶስትዮሽ ውይይትም በሱዳን ወቅታዊ ችግር ምክንያት ሊቀጥል አይችልም በማለት ካርቱም ወደ ቀድሞ ሰላሟ ስትመለስ እንደሚቀጥል ተናግረዋል። ኢትዮጵያ 50 ሺህ ኩንታል ስንዴ በኢትዮጵያ ኤድ አማካኝነት ለሱዳን ሰብአዊ ድጋፍ ለማድረግ መወሰኗን አስቀድሞ ጠቅላይ ሚኒስትሩ መናገራቸው አይዘነጋም። የሱዳን ወታደራዊ ምክር ቤት መሪ ጀነራል ቡርሃን የሚመራው አገዛዝ አስቀድሞ የኢትዮጵያን ድንበር አልፎ የተቆጣጠረ ሲሆን ይህንኑ በተዘዋሪ ውንታ የሰጠው የጠቅላይ ሚኒስትሩ አስተዳደር በቅርቡ በሱዳን ወታደሮች የተነጠቀ መሬታቸው እንዲመለስ የጠየቁ ዜጎችን በጠብ አጫሪነት በአካባቢው ተጽዕኖ ለማድረግ ሲንቀሳቀስ እንደነበር ታውቋል። ጠቅላይ ሚኒስትር አብይ አህመድ ጦርነት ውስጥ ከገቡት የሱዳን ጀነራሎች ጋር መወያየታቸውም አስቀድሞ መገለጹ አይዘነጋም። ከሁለቱ ጀነራሎች አንዱ ጀነራል ደጋሎ ከጠቅላይ ሚኒስትሩ ጋር መነጋገራቸውን አረጋግጠው ጠቅላይ ሚኒስትሩ ሱዳን ከችግር እንድትወጣ ድጋፍ አድርጋለሁ ማለታቸውን ገልጸዋል። በጀነራል አልቡርሃን በሚመራው የሱዳን ጦርና በፈጥኖ ደራሽ ኃይሉ መሪ ጀነራል ደጋሎ መካከል የተጀመረው ጦርነት ተጠናክሮ መቀጠሉ ብዙዎችን ስጋት ላይ ጣለ ሲሆን ሱዳናውያን በየአቅጣጫው ሀገራቸውን ጥለው እየወጡ መሆኑም ታውቋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።